ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፍ ሀሳቢዞ የመንገድ ላይ የትራፊክ አደጋ ታስቦ ሳይሆን ከጥንቃቄ ጉድለት የሚደርስ አደጋ ነው። አደጋውን ለመቀነስ የሚወሰዱ የጥንቃቄ እርምጃዎች ራስንም ሆነ ሌሎችን ከጉዳት የመጠበቅ አቅም አላቸው። ሰላም ጤና ስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ በትራፊክ ደህንነት ፕሮግራማችን ሰዎች ከመንገድ ላይ የትራፊክ አደጋ ራሳቸውን ጠብቀው እንዲጓዙ፣ አሽከርካሪዎች ደግሞ የተሽከርካሪያቸውን ደህንነት በማረጋገጥ ሕግና ደንቡን ጠብቀው ማሽከርከር እንደሚገባቸው የሚያስተምሩና የሚያስጠነቅቁ ዝግጅቶችን ማቅረባችን ይታወቃል። በዛሬው ፕሮግራማችን ይዘን የቀረብነው በኮልፌ ቀራኒዮ ክፍለ ከተማ ወረዳ አራት ክልል ልዩ ቦታው ዓለም ባንክ ሊዲያ ክሊኒክ የተባለ ከሚጠራው አካባቢ በእናትና ልጅ ላይ የደረሰውን አደጋ ነው። የአደጋውን ሁኔታ፣ ለአደጋው መከሰት ምክንያት የነበሩ አጋጣሚዎችንና የጥንቃቄ መልእክቶችን አካተን ከእናንተ ጋር ቆይታ እናደርጋለን። አብራችሁን በመቆየት ፕሮግራማችንን ትከታተሉን ዘንድ አስቀድመን ጋበዝን። ህጻናት በማህበረሰብ ውስጥ የተለየ ትኩረት፣ ክትትልና እንክብካቤ የሚፈልጉ ቢሆኑም በአደጋው እየተጎዱ ያለበት ሀቅ ነው። ባሳለፍነው 6 ወር ከ18 ዓመት በታች የሆኑ ታዳጊዎችና ህጻናት ላይ የደረሱትን አደጋ ስንመለከት 23 የሞት አደጋ ሲደርስ 174 ከባድ የአካል ጉዳትና 103 ደግሞ ቀላል የአካል ጉዳት መድረሱን መረጃዎች አመላክታሉ። ምክትል ኢንስፔክተር ተገኔ ዘውዴ በአዲስ አበባ ፖሊስ የትራፊክ አደጋ መርማሪ ናቸው። እያጣሩት ስላሉት የአደጋ ሁኔታ ጠየቅናቸው። ይህ አደጋ በመኪና እግረኛ እንደዚሁም ጉዝ ገጭቶ የሞትና የአካል ጉዳት እንደዚሁም የንብረት ጉዳት ማድረስ ክስ ነው። እለቱ አርብ ነው። በ08/04/2013 ዓ.ም ከቀኑ 8 ሰዓት ከ20 ሰዓት ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው ዓለም ባንክ ሊዲያ ክሊኒክ ተብሎ ከሚጠራው አካባቢ የደረሰ አደጋ ነው። ይህም አደጋ አንድ የሰሌዳ ቁጥር ኮድ 3 49694 አዲስ አበባ አይሱዙ የጭነት መኪና ከዓለም ባንክ ወደ አየር ጤና አቅጣጫ በማሽከርከር ላይ እያለ ያለ አግባብ ተሽከርካሪውን በጥንቃቄ ባለማሽከርከሩ ቦታው ቁልቁለት ነው፣ ዱቄት ጭኗል። ቁልቁለቱ ሲወርድ ጥንቃቄ አድርጎ ማሽከርከር ሲገባው መንገዱ ስፒድ ብሬከር ነበረው። እዛ ቦታ ላይ ሲደርስ መኪናውን በጥንቃቄ ያሽከርክሮ ብሬከሩን ማለፍ ሲገባው ይህንን ባለማድረጉ በስተቀኝ በኩል ከመንገድ በመውጣት አሁን ተጎጂ የሆነችው ልጇ የሞተባት ወይዘሮ እመቤት ኃይለ መስቀል የተባለችው ተጎጂ ላይ ይህ አሽከርካሪ በስተቀኝ በኩል እግረኛ መንገድ ላይ በመውጣት ልጇን ባዘለችበት ሁኔታ ታክሲ እየጠበቀች ልጇን ነጥቆ በመኪናው የግራ በኩል የኋላ ጎማ በከባድ ሁኔታ ጉዳት አድርሶበት እዛው አደጋው ቦታ እንዲሞት ነው ያደረገው። የመንገድ ላይ የትራፊክ አደጋን ለመቀነስ አማራጭ የተባለው ደጋግሞ እንደሚገለጸው ጥንቃቄ ነው። ጥንቃቄ አደጋ ለሚያደርሰውም ሆነ ለሚደርስበት ሰው በኩል ድርሻ የሚሰጥ ግዴታ ነው። ነገር ግን ይህ ጥንቃቄ የአንድ ወገን ግዴታ የሚሆኑባቸው አጋጣሚዎችም አሉ። ከዚህ ውስጥ ለአካል ጉዳተኞች፣ ለአቅመ ደካሞችና ለህፃናት የሚደረገው የተለየ ጥንቃቄ ነው። እቺ ተጎጂ በቀን ስራ የምትተዳደር ሴት ነች። ቡናና ሻይ በማፍላት አካባቢው ላይ
ቡና በመሸጥ የምትተዳደር ነች። እንደዚሁም አካባቢው ላይ ልብስ በማጠብ እና ልጇን በማሳደግ ትዳሯን በመምራት የምትታወቅ ምስኪን ሴት ነች። ይህን ስራ ጨርሳ ለራሷ ጉዳይ ታክሲ ለመያዝ ቆማ ልጇን አዝላ እያለ ነው ይህ አሽከርካሪ እሷ ላይ የሚደረሰው ጉዳት። ልጇ ላይም ከሞቱ ውጪ አሰቃቂ በሆነ ሁኔታ ነው አደጋው ደርሶበት የሞተው። ና ወይዘሮ እመቤት ኃይለ መስቀል ና አቶ ኤርሚያስ ንጉሴ የትዳር አጋሮች ናቸው። ታህሳስ 8 ቀን 2014 ዓ.ም በቤተሰባቸው ላይ የደረሰውን የአደጋ ሁኔታ ከዝግጅት ክፍላችን ጋር በነበራቸው ቆይታ አጫወቱን። ቡና ጠጡ ነው የምሰራ ልዲ አካባቢ እና እዛ እየሰራው እያለሁ ተቀኑ 8 ሰዓት ከ20 ላይ ወደ ድዴታ ልመጣ ከዚያ ተቡና ተምሰራባት ትንሽ ወረድ ብዬ የአንድ የአምስት ደቂቃ መንገድ ማትሆን እዛው ፊት ለፊቱ ላይ ቆሜ ያለሁ ዳር ላይ ወጥቼ ማለት ነው። ልጅን አዘየ ተነብዩ ጋር ጦር ኃይሎች ልመጣ ታክሲ እየጠበቅኩ ነበረ እና ዳር ላይ ነው ያለሁት። 5 ደቂቃ አልቆምኩም። ቴት እንደመጣ አላቅም። እዛው ተገጨሁ ወድቄ እያነሱኝ እያለ ምንድን ነው ሰው ነው የመታኝ ወይስ ምን ሆኜ ነው ስላቸው፣ ሰው አይደለም የመታሽ መኪና ነው የገጨሽ ልጄ ስላቸው፣ ልጅሽ አለ አምጥተ እኔ ጋር ስላቸው፣ አይ ቆይ አንቺን ሰይ እሱ ይደነግጣል አሚሮ ይነካበታል ነው ያሉኝ። ስምሽን ሲሉኝ ስሜን ነገርኳቸው። በዛ አላቅም፣ ራሴን አላቅም። ከዚያም በኋላ አላለሁ። ከስራ ቦቴ ተደውልልኝ የሆነ ስልክ ማለት ነው እና እንደዚህ ተገኝተዋል ባለቤትና ልጅ ተገኝተዋል ሲል እኔ ከዛ በወቅቱ ያለሁበትን አላቅም። እዛ ስደርስ ሆስፒታል ያው እሷ የሆነችውን አየሁ። በጣም ደነገጥኩኝ። እኔ ልጁ ያው በህይወት እንደሌለ አወቅኩኝ ማለት ነው። ልጆች የፈጣሪ ስጦታ፣ የቤተሰብ ድምቀት ናቸው። እነዚህን ድምቀቶች በአግባቡ መጠበቅና መንከባከብ ግድ ይለናል። ህጻናቶች ጥሩንና መጥፎን መለየት ስለማይችሉ ኃላፊነቱን ወላጆች ወይም አሳዳጊዎች ይወስዱታል። በደረሰው አደጋ እናትና ልጅ ተጎድተዋል። እናት በሆስፒታል ሆና ደጋግማ ስለ ልጇ ጤንነት ትጠይቅ እንደነበር ነግራናለች። ልጅ የት ነው ስላቸው ሐኪም ቤት ነው የሚሉኝ እና ለምን አትወስዱኝም ወይ ሳታመጡትም ስላቸው፣ ልጅ የልጅ ሐኪም ቤት አዋቂ አይገባም እናትም አትገባም ነው በጊዜ የተባልኩት እና እዛ ተታከሙ ተምታከምበት ታለት ታወጥቶኝ ወደ ዮርዳኖስ ወሰዱኝ። እዛ ልጄ ስላቸው እሱ ኤርሚያስ የት ነው ስለው ልጁ ጋር ነው እሱ። እሺ ልጁ ጋር ነው ብቻውን ነው እሱ ያለው ማን አለው እሱ ጋር ሂዱና አግዙት። ልጁስ እንዴት ነው ይታወታላችሁ ፊቱን ምናምን ስላቸው፣ አዎ አይሲ ውስጥ ነው ያለው እናየዋለን ፊቱን እናያለን በርቀት ነው ያስጠጉም ነው ያሉኝ። እና ኤርሚያስ ለምን አይመጣም ወደ እኔ ስላቸው፣ ባለቤቴ ማለት ነው ወደ እኔ ለምን አይመጣም ስላቸው፣ ልጁን ለማንትቶ እሺ እሱንም እያያችሁት ብዬ በአራተኛ ቀኑ እኔ ጋር መጣ። እሱ እኔ ጋር ሲመጣ ኤርሚ የት ነበርክ ቤቢ እንዴት ነው ስለው፣ ደህና ነው ምንም አይልም ደህና ነው። እሺ አሁን እንዴት ትተው መጣ ስለው፣ ደግሞ አንቺን ትንሽ ልጅ ብዬ ነው ብሎ ፈጣሪ ጋር እኔ ወደ አየር ጤና ነው የምኖረው ኪዳነ ብረት ወደዛ ወሰዱኝ። ከዛ ልክ ጦር ኃይሎች ጋር ስደርስ ሆዴ ትርትር አለብኝ። ወይኔ ጉዴ ምን ልሰማ ነው እያልኩ ሄድኩ። ከዛ ኪዳነ ምሕረት አደባባይ ጋር ሲደርሱ መኪናውን አዞሩት። የት ልታዞሩ ነው ወዴት ልትወስዱኝ ነው ስላቸው፣ አይ ኪዳነ ምሕረት እንኳን እንደዚያ በቃሽ ብለሽ ተሳልመሽ ነው አሉ። እዛ ስደርስ ልጄ እንዳረፈ ሰማሁ። የመንገድ ላይ የትራፊክ አደጋ በደረሰበት ቤተሰብና በአደጋ አድራሹ ላይ ማህበራዊ፣ ኢኮኖሚያዊ እንዲሁም ስነ ልቦናዊ ቀውሶችን እንደሚያስከትል ይታወቃል። እቺ ተጎጂ እንኳን እሷ አላየችው የልጇን ጉዳት አላየችው እንጂ እሷ ላይ የሚደረሰው ጉዳት ልጇ ላይም ከሞቱ ውጪ አሰቃቂ በሆነ ሁኔታ ነው አደጋው ደርሶበት የሞተው። እሷ ላይም የሚደረሰባት ጉዳት ይሄ እዚህ አንገቷ በታች ያለው አጥንቶቿ ተሰብረው ጥርሶቿ ተሰባብረው፣ ነብዩ ማለት ከኛ የሚወጣ አይመስልም ነበር። ያው የልጅን ጣም ልጅ ያለው ያውቀዋል የልጅ ፍቅርን። እኛ ደግሞ የመጀመሪያ ልጃችን ነበረ እና ከሱ ብዙ ትምህርት ነው አስተምሮኝ ያለፈው። እኔ ማላቀውን
አስተምሮኛል አልፏል። ምክንያቱም እሱ ባልና አሁን ባል በዘመን እኔ ቃላት ያጥረኛል በጣም ማለት ነው። አሁን እኔ ህይወት ለማጥፋት ሁላ ብዙ ነገር ተጣጥሬያለሁ ግን አልሆነልኝ። እና ልጁ በቃ ለትምርት አሁን አንድ አመት ምናምን ነበር የቀረው። እኔ ለትምርት ነበር ማሰው ይሄ ነገር ይከሰታል ብዬ መቼም አላሰብም። ግን ማለት ነው አሁንም ወደፊትም አሽከርካሪዎች እባካችሁ ከራሳችሁ ጋር ሆኖ ወናችሁ አሽከርክሩ ነው ማለት ለአድራጊ አደጋ ለአድራሲ ቀላል ይመስላል ግን ለተደረገለት በጣም ከባድ ነው። በጣም ሰቀቀን ነው። ነፍስ እንዴት አርገ እኔ አሁን ነፍሴን ባጠፋ ደስ ይለኛል ግን እቺ ነፍስ እንዴት አርጌ ላጥፋት? እባካችሁ ከራሳችሁ ጋር ሆናችሁ አሽከርክሩ ብዬ ነው እምለው። እኔ ጉዳቱ እዚህም ብረት አለ እዚህም አለ በዚህም ስፌት ነው ግሬም ስፌት ነው እጅ ይሄ ብረቱ አሁን ትልኛል እና ከባድ ጉዳት ላይ ነው ያለሁት። እኔ ልጅ ማለት እኔ ነብዩ ማለት ብዙ ህይወት ያስተማረ ልጄ ነው ብዙ ነገሬ ነው። አሁንም እሱ ተጠፋ ወደዚህ ብዙ ነገሬ ነው ታክላት የጀምሮ ብዙ ነገር የፈረሰው ስለዚህ እኔ ብቻ መግለጥ ይገኛል። አንድ አሽከርካሪ ከመኪናው አካላዊ አቋምና ቴክኒካዊ ብቃት ጎን ለጎን የኔ ተሽከርካሪ የሌሎችን ደህንነት የመጠበቅ ግዴታ አለበት እንዲል ይጠበቃል። ወላጆች፣ አሳዳጊዎችና በትምህርት ቤት አካባቢ ያሉ መምህራኖች ልጆቻቸውን ስለ መንገድ ላይ የትራፊክ አደጋ አስከፊነት፣ አደጋው የሚያደርሰውን ጉዳት መንገርና መጠበቅ ግድ ይለናል። ህጻናቶች ምንም የሚያውቁት ነገር የለምና እኛ ልንጠብቃቸው ልንከባከባቸው ይገባል ነው ማለት። በተቻለ መጠን ልዩ እንክብካቤ ነው የሚያስፈልጋቸው። ከትምህርት ቤት ሲወጡ አንዳንድ ጊዜ ከቤት ወደ መንገድ አስፋልት መኪና የትራፊክ እንቅስቃሴ ወዳለበት ቦታ ይዘናቸው ስንሄድ በጣም ጥንቃቄ ልናደርግ ይገባል። በተቻለ መጠን ከቤትም አለማውጣት ነው። ትምህርት ቤትም በሚሄዱበት ጊዜ ሰርቪስ የሚሰጡት ሰራተኞች የሰርቪስ አገልግሎት የሚሰጡት ሰራተኞችም ተገቢውን ጥንቃቄ ሊያደርጉላቸው ይገባል። ቤተሰብ ምንጊዜም ሲሻገሩን በዚብራ ላይ ለነሱ ጥንቃቄ ማድረግ ህጻናቶች አምልጠውሉ ሊሄዱ ይችላሉ። ከጅሽ ላይ አምልጠውሉ ሊሄዱ ይችላሉ። ነገሮች ሁሉ ክፋት ስለማይመስላቸው ማለት ነው። እና ቤትን በተቻለ መጠን የትራፊክ አደጋ አስከፊነት መሆኑን መንገድ አይተው እንዲሻገሩ ይህንን ነው ጥንቃቄ ማድረግ ያለባቸው። አሽከርካሪዎችም ህጻናት ልጆች ምንም ነገር የሚያውቁት ነገር ስለሌለ ተገቢውን ጥንቃቄ ሊያደርጉላቸው ይገባል። የመንገድ ላይ የትራፊክ አደጋ እድሜ፣ ጾታ፣ ብሔር፣ ማህበራዊና ኢኮኖሚያዊ ደረጃ ሳይለይ የሰው ልጆች ላይ የሚደርስ አደጋ ነው። ይህ አደጋ በቁጥራቸው እጅጉን የበዙ ችግሮችን ከሚያስከትሉ ሰው ሰራሽና መጥፎ ክስተቶች ውስጥ ይመደባል። የመንገድ ላይ የትራፊክ አደጋዎች ሁሉ አሳዛኝና ከህሊና የማይጠፉ ናቸው። በሌላ ችግር ከሚሞተው ሰው የበለጠ በትራፊክ እየሞተ ያለ ሰው ነው እየበለጠ ያለውና አምራይ ዜጋ ነው እየሞተ ያለው። ወጣቶች ናቸው እየሞቱ ያሉት። ነገችን ሀገር ሊረከቡ የሚችሉ ወጣቶች ናቸው ያሉት። ሌላኛው ሹፌሩም ሊጠነቀቅ ይገባል። ነገ ተጠያቂነት አለ። ትራፊክ አደጋ እኛ የምንሰማው በውጪ ሲደርስ ምናምን እንደዚህ ሆኖ ምናምን ብለን ልናልፍ እንችላለን። በራሳችን ሲደርስ ግን በጣም ከባድ ነው። አሰቃቂ ነገር ነው። የትራፊክ አደጋ በጣም ከባድ ነው። በጣም ማለት ነው። እና እኔ ብቻ መግለጥ አልችልም። መግለጥ ትንሽ ያዳግተኛል። መግለጥ አልችልም። እና አሽከርካሪዎች እባካችሁ ለእናንተ በጊዜው ልደነግጡ ልትሰጉም ትችላላችሁ። ለእኛ ግን ቁስሉ የዘላለም ቁስል ነው። የእግር እሳት መቼምም አይወጣ ቁስል ነው። እንግዲህ እንደሰማችሁት ወይዘሮ መቤት ከእጅ ወደ አፍ የሆነ ኑሯን የምትመራው ያገኘችውን የቀን ስራ እየሰራች ነው። ስራዋን ጨርሳ ልጇን አዝላ በመንገድ ዳር ቆማ ታክሲ በመጠበቅ ላይ እንዳለች በደረሰው አደጋ የልጇ ህይወት ሲያልፍ በእሷ ላይ የአካል ጉዳት ደርሶባታል። እግረኛም ሆነ አሽከርካሪ የተፈቀደለትን መንገድ በአግባቡ መጓዝና ማሽከርከር ይጠበቅባቸዋል። አሁን እኛም እግረኛ ስንጠቀም ዜብራ የተሰራልን አለ፣ እሱን አንጠቀምም። ኤርፎን አርገን የምንንቀሳቀስ ሰዎች አለን። ከዛ እኛም እንድንታቀብ እንደገና ደግሞ እኔ በይበልጥ አሁንም እኔ ትኩረት የሚደረግበት ስለ አሽከርካሪ ነው። አሽከርካሪ ይደረሳል እንዴ? መሪ ነው የያዙት። ቢያንስ ከእግረኛ ለእግረኛ ቅድሚያ ቢሰጡ ምን ችግር አለው? ምንም ማለት እኮ አይደለም። ይሄ ምንድን ነው? በቃ የክፋት የእንዘላልነትን እኔ አውቃለሁ ባይነትን እየመሰሉ ነው ሰው እንደዚህ እያለቀብን እየተቀጠፈብን ያለው እንጂ ሰው እስከሚሻገር ድረስ 2-3 ደቂቃ አይቆምም። እንደዛ አድርገ ይህን ነገር እንደዚህ በመነጋገር በመተባበር እንትን ቢሉ እኛም ከአደጋ እንቆጠባለን። አሁን እኔ አሁን እየኖርኩኝ አይደለም፣ ኑሬም አሁን
ተበትኗል ማለት ይችላል። የእነቴ ነው ማለት ልጅ ከሌለ ቤት ውስጥ ምንም ነገር ከባድ ነው። በቃ የልጅ ፍቅር ያለው ልጅ በቃ ያለው ሁሉ ነገር ያቀዋል። እንኳን ያለው ቀርቶ የሌለውም ያቀዋል የልጅ ፍቅርን። እና በእንደዚህ ሁኔታ ነው አሽከርካሪዎች ከራሳችሁ ጋር ሆናችሁ እንድታሽከረክሩልን እባካችሁኝ በእግዚአብሔር ስር እለምናለሁ ነው ማለት። ምንም እንኳን ተደጋግሞ እንደሚገለጸው የመንገድ ላይ የትራፊክ አደጋ ሆን ተብሎ የሚደርስ ባይሆንም ጥንቃቄ በተሞላበት የመንገድ አጠቃቀም፣ የተሽከርካሪን እንቅስቃሴ በማስተዋል መጓዝ፣ አሽከርካሪዎች ስለሚያሽከረክሩት ተሽከርካሪ ባህሪና የቴክኒክ ሁኔታ ማወቅ አደጋውን ለመከላከል ይረዳል። የነገ ሀገር ተረካቢ የሆኑ ህጻናትን የመጠበቅ የወላጅ ብቻ ሳይሆን አጠቃላይ የማህበረሰቡ እንደሆነ በመግለጽ የዛሬውን ዝግጅታችንን እንግዶች ቻችን ባስተላለፉት መልእክት አበቃን። ሰላም። ከትራፊክ አደጋ የጸዳች አዲስ አበባ እንድትሆን ነው የምንፈልገው። ሁሉም ራሱን ይጠብቅ በተቻለ መጠን። በቤተክርስቲያን ተቋምም በሃይማኖት ተቋምም እነዚህ ነገሮች ትምህርት ሊሰጥባቸው ይገባል ነው የምለው። ሁሉም በትራፊክ አደጋ እንዳይጎዳ ምኞቴ ነው። አሽከርካሪዎችም ህግና ደንብ አለው። የእግረኛም እግረኞችም እንደዛው ህግና ደንቡን አክብራችሁ በእግርም የተሰራ ዜብራ መንገድ አለ፣ በዛ እንድትሻገሩ ለእግረኞች አስተላልፋለሁ መልእክቴን። ለአሽከርካሪዎች ደግሞ ማለት ነው እባካችሁ ከህግ ከተፈቀደላችሁ ውጪ አታሽከርክሩ። ህግና ደንቡን እያከበራችሁ አሽከርክሩ። የህዝብ በምንም የነብስ ዋጋ በሚሊየን ከዛ በላይም አናገኙም። እግረኛ ቅድሚያ Yeah.